ፌዴራል ፒኤልሲ ነው። በኢትዮጵያ መንግስት ፖሊሲ ብረት ማምረት ለኮንስትራክሽን ለሁሉም ኢንፍራስትራክቸር በጣም ወሳኝ እንደሆነ ታምኖ እየተሰራበት ይገኛል። ብረት የሚመረተው በሁለት አማራጭ ነው። አንደኛው ከአይረን ኦር መጀመር፣ ከሄቪ ኢንዱስትሪ መጀመር ነው። ከማቅለጥ አፈርን አቅልጦ ብረት ከማድረግ የሚጀምር ነው። ሁለተኛው ደግሞ ሪቨርስ ከመጨረሻው ፕሮዳክት ወደ አይረን ኦር መምጣት ነው። እኛ የመረጥነው ሪቨርሱን ነው። አሁን ኮሪያ ከሄቪ ኢንዱስትሪ ጀምረዋል በደህና ጊዜ። አሁን ያለ ማድረግ ከፍተኛ ሀብት ስለሚጠይቅ ከመጨረሻው ከቆርቆሮ ለግንባታ ከሚውሉ ብረቶች፣ ለፖል ከሚውሉ ብረቶች አንስቶ ወደ አይረን ኦር የሚሄድበትን መንገድ ተከትለን አብዛኛው ሪቨርሳል ሙቭ እየተሳካ ያለ ይመስላል። አሁን ማተኮር ያለብን ዋናው ኢንፑት ላይ አይረን ኦር ላይ ቢሆንም ልክ አይረን ኦር ሲመረት ግን ያን እንደ ግብአት ሊወስዱ የሚችሉ በጣም በርካታ ኢንዱስትሪዎች ተፈጥረዋል። ከነሱ ውስጥ አንዱ ይሄ ነው። ከጀመርን 4-5 ዓመት እየሆነን ነው። አሁን ዛሬ እዚህ እንዳየ ነው ኢትዮጵያ ውስጥ ኢነርጂ በማምረት በአፍሪካ ቀዳሚውን ስፍራ እንይዛለን። ኢነርጂ እናመርታለን። ነገር ግን ዲስትሪቢዩሽን ችግር አለበት። የተመረተው ኢነርጂ ለምሳሌ ከህዳሴ አዲስ አበባ እስከሚደርስ ከ30% በላይ ሎስ ነው፣ ይጠፋል። የምናስተላልፍበት ኬብሎች፣ ሲስተሞች ደካማ በመሆናቸውም በቴክኖሎጂውም ኔቸር ምክንያት ሎሱ ብዙ ነው። አሁን በኢነርጂ ላይ የነበረንን ምርት በትራንስሚሽን ለማስቀጠል ሁለት ስራ ይሰራል ነው። ከተማ ውስጥ አሁን በምናፈርሰው መንገድ ኔትወርክ እንዘረጋለን፣ በሌላ መንገድ ደግሞ በየቦታው ሰብስቴሽን እናደርጋለን። ያን ስናደርግ ሙሉ በሙሉ ኢምፖርት የምናደርግ ከሆነ ስለማያዋጣ፣ ለምሳሌ ዛሬ እንዳየነው እዚህ ኤሌክትሪክ ሽቦ ይመረታል፣ ሃይ ቴንሽኖች ለማስተላለፊያ ሰብስቴሽን ይመረታል። ሰብስቴሽን ሙሉ በሙሉ እዚህ አምርተን እናስፋፋለን። የዚህ ግቢው ሰብስቴሽን የተሰራው እዚህ ነው። ሶስተኛ መኪናን በሚመለከት ነዳጅ በጣም እያስቸገረን ስለሆነ ባጃጅ ከፍተኛ ማርኬት ነው ያለው፣ ኤሌክትሪካሊ እዚህ ይመረታል። ከዚያ በተጨማሪ ስማርት ፖሎች፣ አሁን ከተማ ውስጥ የምናስፋፋው ስማርት ፖሎች፣ ስማርት የቴሌኮሙኒኬሽን ፖል ልክ ግሪን የሚመስለው ለቢቲኤስ የሚያገለግለው እዚህ ይመረታል። ለቴሌኮሙኒኬሽን እናመርታለን፣ ለመንገድ መብራት እናመርታለን፣ ለበርካታ ብረታብረት ግብአቶች እዚህ እናመርታለን። አሁን ይሄንን ስኬት ወደ አይረን ኦር ከወሰድ ነው የሜታል ኢንዱስትሪ በተሟላ ኤ ቱ ዚ የተሟላ ሆኖ ለሀገር የመሰረተ ልማት ግንባታ ትልቁ ሚና ይጫወታል ማለት ነው። እና ዛሬ ባየነው በጣም በጣም ደስተኞች ነን። የሚመረተው ምርት ጥራቱ ጥሩ ነው። በጣም በጣም አስፈላጊ ነገር ነው። ሽቦም ያስፈልጋል፣ ኤሌክትሪክ ባጃጁም ያስፈልጋል፣ ስማርት ፖሉም ያስፈልጋል። እነዚህ ከሎካል ማርኬት አልፈው አካባቢያችን ላይም ሰፋፊ ማርኬት ሊያገኙ የሚችሉ ኢንዱስትሪዎች ናቸው። እነዚህን አግዘን መጠቀምና እነሱን ፍሬያማ እንዲሆኑ የጀመርነው የብልጽግና ጉዞ የተሳካ እንዲሆን ማድረግ ስለሚጠበቅብን የመጣ ነው። በጣም በጣም ደስ ብሎናል። መልካም ስራ ነው። በርቱ፣ ተበራቱ ማለት እፈልጋለሁ። አመሰግናለሁ። አሁን የምንገኘው ቢሜት ኬብል ነው። ቢሜት ኬብል ኢትዮጵያ ውስጥ ስራ ከጀመረ ትንሽ ቆየት ብሏል። በጉብኝት እንዳየ ነው ለኢትዮጵያ ፍላጎት የሚውል 100% የኤሌክትሪክ ኬብሎች ማምረት ይችላል። ሃይ ቴንሽኖችን ጨምሮ ለኢትዮ ቴሌኮም የሚውሉ ፋይበሮችን 100% ማምረት ይችላል። ለምሳሌ ከኢትዮ ጅቡቲ የሚሄደው ባቡር የኤሌክትሪክ መስመሩ የተመረተው እዚህ ቦታ ነው። እንደ ሀገር እንደዚህ አይነት ካፓሲቲ መፈጠሩ በጣም በጣም ደስ የሚል ነገር ነው። ግን ከዚያ በላይ እጅግ በጣም ደስ የሚለው ይህ ኢንዱስትሪ ይህ ፋብሪካ ባለቤቱ ኢትዮጵያዊ ነው፣ የሚሰራው ኢትዮጵያዊ ሙያተኞች ናቸው። ይህንን ነገር ደግፈን ለበለጠ ፍሬ ብናበቃው እንደ ሀገር ትልቅ አቅም ይፈጥርልናል። አሁን ቅድም እንደሰማችሁት ትልቁ ችግር እየገጠመው ያለው የኢትዮ ቴሌኮም ከዚህ መግዛት የሚገባውን ፋይበር ከውጭ ያመጣል። የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ሊገዛ ሲገባ ከውጭ ያመጣል። በምክንያትነት የሚቀርበው ዶላር ነው። ይሄ አሳማኝ ምክንያት አይደለም። ምክንያቱም ለጥሬ ዕቃ $1,000,000 የሚቸግር ሆኖ
እንዳለ ፋይበሩን ወይም ዋየር ኬብሉን ለማምጣት 3 እና 4 ሚሊዮን የሚያስፈልግ ከሆነ እሱን ታገኝ አትችልም። እና እንደ መንግስት ሎካል ኢንዱስትሪስ መደገፍ አለብን። በአቅርቦት ያላቸውን ጋፕ እየለየን በመርምር እንዲመረጥ ማድረግ አለብን። የሚሊዮን ሁሉም አመራር ክራይሲስታች የስራ መርህ ማድረግ አለብን። አንደኛ ኢትዮጵያዊ ነው። ሁለተኛ በጣም አስፈላጊ ሴክተር ነው። በትናንሽ ጉዳይ ታስሮ እንዳይቀር ደግፈን ለፍሬብና በቃው ስራ የሚያገኙ ኢትዮጵያውያን ናቸው። ለምናስበው በጣም የተስፋፋ የኤሌክትሪክና የቴሌኮሙኒኬሽን ዝርጋታ ሎካሊ ሲመረት በቀላሉ አቬለብል ይሆናል። አሁን ዲማንዶች አሉ። ጎረቤት ሀገርም እንድናስፋፋ በተለይ ኤሌክትሪክ ላይ ስራ ጀምረናል። ለዚያም ሙሉ ስለሚያግዘን ኢትዮጵያውያን መንቃት አለብን። በመንግስት የስራ ኃላፊነት ላይ ያሉ ጓዶች መንቃት አለባቸው። ይህን ማገዝ መደገፍ፣ ኢትዮጵያውያን ብዙ የበለጸጉ ሰዎች እንዲፈጠሩ ማድረግ ዋና ስራቸው መሆኑን አውቀው መደገፍ ይኖርባቸዋል። ጅምሩ በጣም ጥሩ ነው። በእኛ ሳይድ የቀረውን ድጋፍ ብናሟላ ይሄ ኢንዱስትሪ ተስፋ ሰጪ ስራ ሊሰራ እንደሚችል ይታሰባል። እንደግፋለን። ለፍሬ እንዲበቁ እናደርጋለን። በጣም ጥሩ ጅማሮ ሆኖ አግኝቼዋለሁ።